ሰላም ጤና ይስጥልን ውድ የዋን ላቭ ዩቲዩብ ቻናል ተከታታዮች፣ ዋን ላቭ አንድ ፍቅር። ዛሬ አንድ ትንሽ ቴክኒካል ነገር ይዤላችሁ መጥቻለሁ። የቴክኒካል ሰው ግን አይደለሁም። እቺን ቴክኒክ በችግር ትራስ የተቸግሬ ያገኘኋት ቴክኒክ ናት። ስልኬ ስፓኒሽኛ ሆኖብኝ፣ ቮይስ ሜሉ ማለት ነው፣ የስልኬ ቮይስ ሜል ስፓኒሽኛ ሆኖብኝ በማላቀው ቋንቋ ተቸገር ነበረ። ቮይስ ሜሎችን መስማት አልቻልኩም ነበረና ከዛ በኋላ ፋይንድ አውት ሳረግ ያገኘሁት ነገር ነውና ብዙዎቻችሁ ከተቸገራችሁ ድንገት ቢቸግራችሁ ብዬ ለምን ዩቲዩብ ላይ አንዳንዴ ችግር መፍቻ የሆኑ ነገሮችንም አልጨንም በሚል እነሆ ጀባብያችኋለሁ። ቻናላችንን ሰብስክራይብ ማድረጉን አይርሱ። መጀመሪያ ምንድነው የምታደርጉት? እንዲህ አይነት ችግር ከገጠማችሁ ወደ ስልክ መደወያ ምልክቱ ትሄዱና አንድ ቁጥርን ተጭናችሁ ትይዙታላችሁ ማለት ነው። አንድ ቁጥርን ተጭናችሁ ስትይዙ ስልካችሁ ይደውላል። ከዛ Hi, I was main menu. To listen to your messages, press 1. To send a message, press 2. To create a greeting, press 3. For mailbox options, press 4. For password security. ልክ እንደዚህ በእንግሊዘኛ ነው አሁን እያወራ ያለው። መጀመሪያ ይሄን እንግሊዘኛውን ወደ ሌላ ቋንቋ ልቀይረው። ምንድነው ማረገው? 4-7 ስጨነው ወደ ሌላ ቋንቋ ይቀየራል ማለት ነው። ስሙትና Para las opciones de notificación de paging, oprima 2. Para cambiar las opciones de reproducción de mensajes, oprima 3. Para opciones del fax. ልክ እንደሰማችሁት ስፓኒሽኛ ሆነ ማለት ነው። እንደዚህ ስፓኒሽኛ ወይም አረብኛ ወይም ቻይንኛ ወይም ሆነ ቋንቋ ሆኖ እንደዚህ ስታክ ቢያረጋባችሁ እንደዛው ልክ ስፓኒሽኛውን ሲቀየረው እንዳያችሁት ትመጡና ስታርን ተነኩና 4-7 ደግማችሁ ስትነኩ 1 for paging notification options press 2 to change playback options press 3 ወደ እንግሊዘኛ ይመለሳል ማለት ነው። የቴክኒካል ሰው አይደለሁም። እቺኛዋ ነገር ከተቀመቻችሁ ብዬ ነው ዩቲዩብ ላይ ፖስት ያደረኩት። መልካም ጊዜ። ኢትዮጵያ ለዘላለም በፍቅርና በሰላም ትኖር።